ከሚዲያ ጠፍተው የሰነበቱት ጠቅላይ ሚኒስትር አብይ አህመድ አሁን ተመልሷል መስላቸውም ታይቷል። የሸገር ማሷ ፕሮጀክት የሥራ ዕቅድ የሆነው ከአዲስ አበባ ማዘጋጃ ቤት እስከ መስቀል አደባባይ ያለው የመንገድ ማስፋፊያን በተመለከተም የምንድስና ወቀት ማነስ ይታይበታል ያስባለ ጥያቄ ተነስተዋል። ስለ ጉዳዩ ደግሞ ኢንጂነር ታከለ መልስ ሰጥተውበታል። በትግራይ ክልል አዲስ የቅጣት እርምጃ መውሰድ ተጀምሯል። በትግራይ የተጀመረው አዲስ የቅጣት እርምጃ ምንድነው? እርምጃው የሚወሰደውስ በማን ላይ ነው? የቅጣቱ ምክንያትስ ምንድነው? ምላሹ በዜናችን ይካተታል። አሜሪካ ለኢትዮጵያና ለኤርትራ ከባድ ማስጠንቀቂያ ሰጥታለች። የአሜሪካ ማስጠንቀቂያ ምን እንደሆነም ዝርዝራችን ይዞታል። የኢትዮጵያ ሉዓላዊ ግዛትን በመጣስ መሬት የወረረችው ሱዳን 1 ሴንቲሜትር እንኳን አሳልፍ ያልሰጥም ብላለች። በሱዳንም ወታደራዊ ምልመላ እየተካሄደ ይገኛል ነው የተባለው። ልጆቻቹ ወደ ታጣቂዎች እንዲቀላቀሉ የሚል ጥሪ ለሱዳን ነዋሪዎች መቅረቡን እንመለከታለን። ወደ ታደሚያን ከላይ በሰማችኋቸውና በተጨማሪ ጉዳዮች የዛሬ የኢትዮታይምስ ለተዜና መራግብራችን ዝርዝር ያጠነጥናል። ስለምትከታተሉ ምስጋናችን ከልብ ነው። ወደ ዝርዝሩ አለፈን። ይህ ኢትዮታይምስ ነው። ወደ ታደሚያን ሱዳን ከአልፋሻጋን ክልል 1 ሴንቲሜትር አሳልፍ ያልሰጠም ስትላስታወቀች። ሱዳን በቅርቡ በመስራቃዊ ግዛት የባለችውና ከኢትዮጵያ ሚሊሻዎች ጋር በመዋጋት በኃይል ከወሰደችው አከራካሪውን የአልፋሻጋን ግዛት ለማንኛውም ኃይል አሳልፋ እንደማትሰጥ መናገሯን የሱዳን እግረኛ ጦር ሁለተኛ ክፍለ ጦር አዛዥ ሜጀር ጀነራል ሃይደር አልቲራይፊ የሱዳንን የአልፋሻጋን ግዛት 1 ሴንቲሜትር አሳልፈን አንሰጥም ሲሉ ተናግሯል። ለመከላከያ ሰራዊት ምልመላ መጀመሩንም ነው የገለጹት። ጀነራሉ ይህንን ተናገሩት በትላንትናው ዕለት በመስራቃዊው የአልቃዳሪፍ ግዛት ከሚገኘው ከፋላ ታጎሳ የልዑካን ቡድን አባላትን በተቀበሉበት ወቅት ነው። የሱዳንን ግዛት እንዲጠብቅ የክልሉ ነዋሪዎች ልጆቻቸው ወደ ታጣቂ ኃይሎች እንዲቀላቀሉ ይሁን ሲሉ ማሳስበዋል። የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ሱዳን ያዘችውን የኢትዮጵያ ግዛቶች ለቃስ ካልወጣች ድረስ ድርድር እንደማይኖር መናገራቸው አይዘነጋም። አቶ ኃይለ ማርያም ደሳለኝ የዶክተር አብይን መልእክት ለኬንያው ፕሬዝዳንት አደረሱ። የኬንያ ፕሬዝዳንት ሁሩ ኬንያታ ከኢፌድሪ ጠቅላይ ሚኒስትር አብይ አህመድ የተላከ መልእክት በትላንትናው ዕለት በቤተ መንግስታቸው ተቀብለዋል። መልእክቱ ለፕሬዝዳንት ሁሩ ያደረሱት የኢፌድሪ ቀድሞ ጠቅላይ ሚኒስትርና የዶክተር አብይ ልዩ መልእክተኛ አቶ ኃይለ ማርያም ደሳለኝ ናቸው። የውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን የሚገኙበት ልዑክ ከኬንያ መንግስት ከፍተኛ የመንግስት ባለስልጣናት ጋር ውይይት አድርጓል። አቶ ኃይለ ማርያምና ፕሬዝዳንት ሁሩ ያደረጉት ውይይት በሁለትዮሽ በአካባቢያዊ የሰላምና የጸጥታ ሁኔታዎች ላይ ያተኮረ እንደሆነ በኬንያ የኢትዮጵያ ኤምባሲ መረጃ ያመለክታል። የኬንያው ፕሬዝዳንት ሁለቱ ሀገሮች ለአካባቢው ሰላም ቁልፍ ሚና እንዳላቸው ገልጸዋል። የኢትዮ ኬንያ ወዳጅነት በትውልዶች ሽግግር እየጎለበተ የመጣ በመሆኑ የበለጠ ለናጠናከረው ይገባል ብለዋል። የኤርትራ ወታደሮች ከኢትዮጵያ ትግራይ ክልል በአስቸኳይ ለቀው እንዲወጡ ዩናይትድ ስቴትስ አሳሰበች። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ቃል አቀባይ ዛሬ ለመገናኛ ብዙሃን በላኩት መግለጫ ትግራይ ክልል ውስጥ በሚገኝ የስደተኞች መጠለያ ውስጥ ዘረፋ፣ መደፈርና ሌሎች የሰብአዊ መብት ጥሰቶች እንደሚፈጸሙ ታማኝ ከሆኑ ሪፖርቶች ተሰምቷል ብለዋል። ቃል አቀባዩ አያይዘውም በኢትዮጵያ የሚገኙ ኤርትራውያን ስደተኞችን የኤርትራ ወታደሮች በኃይል ወደ ኤርትራ እየመለሷቸው ስለመሆኑ ማስረጃ አለ ብለዋል። በዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ቃል አቀባይ ተጽፎ የወጣው መግለጫ ከአፍሪካ በ140 ሚሊዮን የህዝብ ብዛቷ ከፍተኛነት ሁለተኛ የሆነችውን ኢትዮጵያን እያስተዳደረ በሚገኘው የኢትዮጵያ መንግስትና 3 ወራት ባስቆጠረው የትግራይ ክልል ጦርነት ተዋናይ በሆኑ አካላት ላይ የአዲሱ ፕሬዝዳንት ባይደን አስተዳደር የሚያደርገውን ግፊት የሚያሳይ ነው ሲል አሶሺየትድ ፕሬስ በዘገባው ላይ አስፍሯል። ከትግራይ ክልል የወጡ የአይን ማኞችን ጠቅሶ የዜና ተቋሙ ባጠናከረው ዘገባ የኤርትራ ወታደሮች ዘረፋ እንደሚፈጽሙ፣ ቤት ለቤት እየተዘዋወሩ ሰዎችን እንደሚገድሉና ለክ እንደ አካባቢው አስተዳዳሪ እየተንቀሳቀሱ እንደሚገኙ ተጠቅሷል። የኢትዮጵያ መንግስት ሀገር ከድተዋል ተብለው የሚታመኑትን የትግራይ አመራሮች ለመያዝ በሚያደርገው ውጊያ ውስጥ የኤርትራ ወታደሮች ተሳትፈዋል ያለው ዘገባው፣ ነገር ግን የኢትዮጵያ መንግስት የኤርትራ ወታደሮች መሳተፋቸውን ሙሉ ለሙሉ አስተባብሏል ብሏል። የአሜሪካ ድምጽ እንደዘገበው የኮንጎ ኪንሻሳው ጠቅላይ ሚኒስትር ሲልቬስተር ኢሉንጋ ኢሉካምባ ከሐላፊነት ሊባረሩ ነው። ኢሉካምባ ከስልጣን የሚባረሩት ፓርላማው አልፈልጎትም ሲል የመተማመኛ ድምጽ ስለነፈጋቸው እንደሆነ ቢቢሲ ጽፏል። ጠቅላይ ሚኒስትሩ የቀድሞ ፕሬዝዳንት የጆሴፍ ካቢላ የፖለቲካ አጋር ናቸው ተብሏል። የጆሴፍ ካቢላ የፖለቲካ ማህበር በፓርላማ የነበረውን አብላጫነት ተጠቅሞ በፕሬዝዳንት ፊሊክስ ሺሴክዲ ላይ የተለያዩ ጫናዎችን ሲያሳድር መቆየቱን መረጃው አስታውሷል። ቁልፍ የሚኒስትር መስሪያ ቤቶችም በካቢላ ደጋፊዎች
ቆይቶ ነበር። ፕሬዝዳንት ሲሼክዲ በፓርላማው አብላጮቹን ወንበር ያዙ። የካቢላ ደጋፊ እንደራሴዎች አቋማቸውን በማስለወጥ ወደ እርሳቸው እንዲመጡ በማድረጉ ረገድ ተሳክቶላቸዋል ይባላል። የጠቅላይ ሚኒስትሩ ኢሉካምባ የፓርላማው የመተማመኛ ድምጽ መነፈግ ይህን የሚያሳይ እንደሆነም ተጠቅሷል። ኢሉካምባ የፓርላማውን የመተማመኛ ድምጽ በመነፈግ በሀገሪቱ የ60 አመታት የነጻነት ታሪክ የመጀመሪያው እንደሆኑ መረጃው አስተውሷል። በትግራይ ክልል በተከሰተው የፖለቲካ ቀውስና አለመረጋጋትን እንደ ክፍተት ተጠቅመው ህብረተሰቡ ለእንግልት ሲዳርጉና ያላግባብ የታሪፍ ክፍያ ጨምሮ ሲያስከፍሉ የነበሩ ህገ ወጥ አሽከርካሪዎች ላይ የቅጣት እርምጃ መውሰድ መጀመሩን የመቀለ ከተማ መንገድና ትራንስፖርት ጽፈት ቤት ለትግራይ ቲቪ አስታውቋል። የመቀለ ከተማ የመንገድና ትራንስፖርት ቢሮ ኃላፊ አቶ ከበደ አሰፋ እንደተናገሩት ከመቀለ ከተማ መነሻ በማድረግ ወደ ተለያዩ የክልሉ አካባቢዎች የሚጓዙ ተሽከርካሪዎችን ከመስመራቸው ውጪ ሲጭኑና ከተፈቀደ ላቸው ታሪፍ ውጪ የሚያስከፍሉ እንዲሁም ህብረተሰቡ ባለበት ችግር ላይ ለሌላ ተጨማሪ ወጪ ሲዳርጉ የነበሩ 78 ተሽከርካሪዎች እንዲቀጡ ተደርጓል። አቶ ከበደ አሰፋ ታክሲዎች ቦታቸውን እንዲይዙ በመናሃሪያ የሚገኙ ተሽከርካሪዎችን በተገቢው መንገድ አገልግሎት እንዲሰጡ በሚዲያ ቢነገራቸውም መተግበር ስላልቻሉ የሚገባን ስራ በመስራት ተመጣጣኝ ቅጣት በማስቀመጥ ስርዓት የማስያዝ ስራ እያስጠነቀቅን ቆይተናል ብለዋል። በዚህ መሰረት ማስተካከል ያልቻሉ አሽከርካሪዎች በህጋዊ መንገድ መቅጣት ጀምረናል። እስካሁን 78 ተሽከርካሪዎች ታፔላ ያላደረጉና ከመስመራቸው ውጪ ሲሰሩ የተገኙ በቁጥጥር ስር አውለናል ሲሉ ማክለዋል። ሌሎች ኮርሶስ ተሽከርካሪዎች ከመናሪያው ውጪ ሲሰሩ የተገኙና ተጓዦችን ያላግባብ ክፍያ የሚጠይቁትን ደግሞ በቁጥጥር ስር መዋላቸውን ገልጸዋል። የመቀለ ከተማ የትራፊክ ፖሊስ ኃላፊ ኢንስፔክተር ይርጋለም ገብረጻዲቅ በበኩላቸው ህብረተሰቡ ባጋጠመው ችግር ተጎሳቁሎ ባለበት በዚህ ሰዓት በተጨማሪ አሽከርካሪዎች የሚደረገውን ማጎሳቆልን ለማስቀረት ተገቢውን እርምጃ በመውሰድ ወደ ህጋዊ መስመር እንዲገቡ ለማድረግ እየተሰራ ነው ብለዋል። ከሚዲያ ጠፍተው የነበሩ ጠቅላይ ሚኒስትር አብይ አህመድ አሁን ተመልሰዋል መሰላቸውም ታይቷል። ጠቅላይ ሚኒስትር አብይ ከሚዲያ ጠፍተው መከረማቸውን ተከትሎ ደህንነታቸውን በሚመለከት በማህበራዊ ሚዲያ የተለያዩ ሐሰተኛ መረጃዎች ሲሰራጩ እንደነበር የሚታወስ ነው። ጠቅላይ ሚኒስትሩ መሰላቸውን አያይዘው በለጠፉበት ይፋዊ ማህበራዊ ትስስር ገጻቸው ለተጎዱ የመከላከያ ሰራዊት አባላትና ለሲቪሎች የሚሰራውን ሰው ሰራሽ አካል ዛሬ ጎብኝቻለሁኝ ብለዋል። መንግስት ህግ ማስከበር ባለው ሂደትና በሌሎችም ጊዜያት የአካል ጉዳት ለደረሰባቸው በጎ ፈቃደኞችና በጠቅላይ ሚኒስትሩ በተጎበኙት የድርጅቱ ባለሙያዎች የሚከናወነውን ሰው ሰራሽ አካል ማምረቻ ስራ ዶክተር አብይ አድንቀዋል። ከውጭ መጥተው በበጎ ፈቃደኝነት ይህንን ታላቅ ስራ የሚሰሩ እነ ሰለሞን አማረን የመሰሉ ወገኖች ሊበረታቱ ይገባልን ብለዋል። ጠቅላይ ሚኒስትር አብይ አህመድ ብዙዎችን ስጋት ላይ ጥሎ ከነበረው ሐሰተኛ መረጃ በኋላ የጠቅላይ ሚኒስትሩን በምስል መታየት አስመልክቶ አስተያየታቸውን ያሰፈሩ አንዳንድ ተከታዮቻቸው በተሰራጨው ወሬ ተደናቅ ተጠውን እንደነበር ገልጿል። አንዳንዶች ደስታቸውን ያንጸባረቁ ሲሆን አንዳንዶቹ ደግሞ በተለያዩ ቦታዎች ስለሚገደሉ ንጹሃን ፍትህን ሲጠይቁ ተስተውለዋል። ብሔራዊ ምርጫ ቦርድ ያቀረበውን ጥያቄ ተከትሎ ክልሎች የምርጫ ማስተባበሪያ ጽህፈት ቤቶችና ማሰልጠኛ ቦታዎችን በማመቻቸት ላይ መሆናቸውን ገለጹ። ብሔራዊ ምርጫ ቦርድ ስድስተኛውን ሀገራዊ ምርጫ ለማካሄድ ከዚህ ቀደም ክልሎች የምርጫ ማስተባበሪያ ጽህፈት ቤቶችንና ማሰልጠኛ ቦታዎችን በማመቻቸት ምላሽ እንዲሰጡ ጥሪ ማቅረቡ ይታወሳል። የኦሮሚያ ብሔራዊ ክልላዊ መንግስት ኮሚኒኬሽን ጉዳይ ቢሮ ኃላፊ አቶ ጌታቸው ባልቻ እንደተናገሩት በሁሉም ዞኖች ምርጫ በሚካሄድባቸው አካባቢዎች የምርጫ ማስተባበሪያ ጽህፈት ቤትና ለመጋዘን የሚያስፈልጉ ቦታዎች እንዲመቻቹ ዝግጅት እየተደረገ ነው። የሐረሪ ክልላዊ መንግስት ምርጫ ቦርድ ጽህፈት ቤት ኃላፊ አቶ አማንዶድ በበኩላቸው በክልሉ ሁለት ማስተባበሪያ ጽህፈት ቤት መቋቋማቸውን ገልጸዋል ሲል የዘገበው አህዱ ራዲዮ ነው። በየአመቱ ከቅድ የማይቦዝ ነው የአዲስ አበባ መንገዶች ባለስልጣን ዘንድሮም እንደለመደው 280 ኪሎ ሜትር የሚሸፍን አዳዲስ መንገድ ለመገንባት እንዲሁም 525 ኪሎ ሜትር የሚሆን መንገድ ለመጠገን እቅድ አለኝ ሲል አስመዝግቧል ይላል የሸገር ኤፍኤም ዘገባ። ባለስልጣኑ በየአመቱ ገነባለው ብሎ ከሚነሳው መንገዶች ብዙዎችን ለመጀመር እንጂ ለመጨረስ አለመታደሉንም ዘገባው ያትታል። ከሰባት አመታት በላይ ያስቆጠሩ ጥቂት ኪሎ ሜትሮችን ብቻ ሰንዘር የሚሉ መንገዶችን እንኳ ፈጽሞ ለአገልግሎት ማብቃት ሲል
ለተሳነውና ለተዘብት ሲወርቅ ጭምርም ተስተውሏል። ለመሆኑ ባለስልጣን መስሪያ ቤቱ መንገድ ገንብቶ ለማጠናቀቅ የማይችለው በምን ምክንያት ነው የሚለውን የመንደሰናና የሬጉላቶሪ ዘርፍ መከተለዋና ዳይሬክተሩ ኢንጂነር ታከለ ሉሌ ለሸገር ምላሽ ሰጥቷል። ኢንጂነር ታከለ ቀድሞ በሰፈረ ኗሪ ምክንያት የወሰን ማስከበር ስራን መከወን ፈተና እንደሆነ የተቋራጮች ያቅም ማነስ እንዲሁም የዲዛይን ሐሳብ መቀየር ተደማምረው የመጡት ችግር ነው ብለዋል። ያቅም ማነስ የሚለውን በግልጽ እንዲያብራሩ ተጠይቀው የግንባታው ጊዜ ይጠናቀቃል ተብሎ ከታሰበውና ውል ከተገባ በኋላ በአቅርቦትና በገንዘብ ችግር ምክንያት ኮንትራክተሩ ሳይጠናቀቅ ሲቀር እንደሆነ አስረድተዋል። የሸገር ማስዋ ፕሮጀክት የሥራ አቅድ ሆነው ከአዲስ አበባ ማዘጋጃ ቤት እስከ መስቀል አደባባይ ያለው የመንገድ ማስፋፊያን በተመለከተም ጥያቄ ተነስተዋል። መንገዱ ወደ ጎንና ወደ ጎን ሰፍቶና ጠጠር ለብሶ ለአስፋልት ዝግጁ መሆኑ ቢታይም በነባሩ መንገድ ላይ ተቀበሩ የፍሳሽ ማስወገጃ ቱቦዎች እድሜ ጠገብ ከመሆናቸውም በላይ የአዲሱን ማስፋፊያ ፍሳሽ አነባብረው ይዘው መሄዱ ከመንደስና ውቀት ማነስ የመጣ አይደለም ወይ የሚል ጥያቄን የተነሳው። የአዲስ አበባ መንገዶች ባለስልጣናት ግን በጥገናና በድሳት ምክንያት እስከ ጊዜው ድረስ በዚሁ ቱቦ ለመቀጠል ተገደናል ብለዋል። በቀድሞ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ማስተዳደር ዘመን የተጀመረው የሸገርን ማስዋ ፕሮጀክት በርካታ ወዛጋቢ ጉዳዮች ሲነሱበት እንደነበር አይዘነጋም። በተለይም ደግሞ በእስክንድር ነጋ የሚመረው ባልደራስ የአዲስ አበባ ታሪካዊ ይዞታዎችንና ቅርሶችን የማጥፋት ተግባር እየተከናወነ ነው በሚል በኢንጂነር ታከለ ማስተዳደር ላይ ተደጋጋሚ ትችትን ሲሰነዝሩ መቆየታቸው ይታወሳል።